የማህበራዊ መገናኛ ዘዴዎች ቅኝት ዋናነት ትኩረቱ የመንግስት ተቋማት ተደጋጋሚ ህጸጾችና ግድፈቶችን እየተከታተለ ማጋለጥ ነው። በመራቡ ዓለም እንዲያይነቱን ተግባር ባለሙያዎች በተደራጀ መልኩ የሚከታተሉ ሲሆን ሀቅን ማጣራት በእንግሊዘኛው fact checking ይሉታል። ብዙን ጊዜ መገናኛ ዘዴዎች ውስጥ በሚሰሩ ሰዎች ይዘወተራል። እሸቱ ግን በሙያው ጋዜጠኛ አይደለም። የተጣረሱ ጽሑፎችን እየተከታተለም ያጋለጠውም በግሉ ከስራው ጥቂት ፋታ ሲያገኝ ነው። አጥር ያሉ ሀረጋትና ርፍተ ነገሮችን በመጠቀም በቀን ውስጥ ተደጋጋሚ መልክቶችን በጽሑፍ ሲያወጣም አይታክተውም። የማህበራዊ መገናኛ ዘዴ ተጠቃሚዎች በተለይ እርስ በርስ የሚጋጩ የመንግስት ተቋማት መልክቶችን በሚያጋልጡት የፌስቡክ ጽሑፎቹ ያውቁታል። ሙሉ ስሙ እሸቱ ሆማ ቀኖ ይባላል። የዛሬ እንግዳችን ነው። አብራችሁን ቆዩ። ለበርካታ የማህበራዊ መገናኛ ዘዴዎች በተለይ ደግሞ ለፌስቡክ ተጠቃሚዎች እንግዳ አይደለም። እጥር ምጥን ብለው የሚቀርቡት ሸንቋጭ ጽሑፎቹን በጉጉት የሚጠባበቁ ተከታታዮቹም ብዙ ናቸው። ምንም እንኳን በሙያው የህግ ሰው ቢሆንም በጽሑፎቹ የምርመራ ጋዜጠኛ የሚሉት ጥቂት አይደሉም። እሸቱ ማቀኖ እለት በለት ከሚያቀርባቸው ጽሑፎቹ የተጣረሱ መልእክቶችን ለማጋለጥ ምን ያህል እንደሚታትር አመላካች ናቸው። ሩክሳኔድ እሸቱ ትናንት በፌስቡክ ገጹ ካሰፈራቸው ጽሑፎቹ ማለዳ ላይ ያቀረበውን አጥር ያለ ጽሑፉ መመልከት በቂ ነው። የኢሃዲክ ጽፈት ቤት በፌስቡክ ገጹ ከአንዳንድ የበለጸጉ አገራት በተሻለ ስራ አጥነትን ችግር ተቋቁሞ በህዳሴ ወደፊት መገስገስ መቀጠሉን የገለጠበትን አጥር ያለ ጽሑፍ እሸቱ በተመሳሳይ አጥር ያለ ጽሑፍ ሆኖም ጥልቅ በሆነ መልኩ ይተቻል። እንዲህ በማለት ምንድን ነው የሆነው? ጽሑፉ ላይ ኢሃዲክ በጣም አጭር ጽሑፍ የጻፈው እንደ ፖስተር አዘጋጅቶ ከአንዳንድ የበለጸጉ አገሮች በተሻለ መልኩ ኢትዮጵያ ውስጥ የስራ አጥነትን ችግር መቋቋም ችለናል ይላል። በሌላ መልኩ ደግሞ እንደዚሁ ኢትዮጵያ በታሪክ የምትታወቅበትን የረሃብ ችግር ተቋቁመናል፣ አስወግደናል የሚል አይነት እና እየገሰገስን ነው በልማት የሚል ነገር ነው የተጻፈው። ይሄ ነገር ቀላል ነገር ይመስላል፣ ግን ዝም ብለህ ስታየው ምን ማለት ነው? ኢትዮጵያ ውስጥ በጣም ከባድ የሆነ የስራ አጥነት ችግር እንዳለ ሁላችንም የምናውቀው ነገር ነው። በጽሁፍ ላይ ያሸብረቀ ስለጻፍከው ተወገደ የምትለው ነገር አይደለም። በጣም ያሳዘነኝ ፓርት ግን 5.9 አካባቢ ሚሊዮን የሚሆን የኢትዮጵያ ሕዝብ በአሁኑ ሰዓት በምግብ እጥረት ችግር ውስጥ ሆኖ መንግስት ራሱ ከደጋፊዎቹ ከነዚህ ከዶነርስ ከሚባሉት ጋር ሆኖ መግለጫ ከሰጠ ሳምንት እንኳን አይሞላውም እርዱኝ ብሎ ማለት ነው። እና ረሃብን ታሪክ አድርጌዋለሁ ተቋቁሜዋለሁ እያልክ እያወራህ በዚህ በኩል በዛ በኩል ደግሞ ትልቅ እርዳታ ያስፈልገኛል እያልክ ስትጮህ ሁለቱን ለማነጻጸር ስለፈለግኩኝ ነው። ምን ያህል አሁን እዚህ ሰሞኑን አሜሪካ ሰምተህ እንደሆነ ኦልተርኔቲቭ ፋክትስ የሚባል ነገር አለ። ከትራምፕ መምጣት በኋላ እየተወራ ያለ ነገር ማለት እውነተኛው ፋክት እዛ አለ፣ ሌላ እንደ ተጨማሪ ሁለተኛ ፋክት ደግሞ እዚህ እየመጣ ማወናበድ አይነት ነገር ስለመሰለኝ ነው ያችን ትንሽዬ ነገር የጻፈ። በእርግጥም እሸቱ በሚኖርበት አሜሪካን ሀገር ሀቅና አማራጭ የሚሉ ሁለት ቃላት የማህበራዊ መገናኛ አውታሩ የሰሞኑ ሰፊ መነጋገሪያ ሆኗል። መነጋገሪያ ሆኑትም የፕሬዝዳንት ዶናልድ ትራምፕ አማካሪ ኬሊያነ ኮንዌይ ኤንቢሲ የተሰኘው ማሰራጫ ጣቢያ ቀርበው ቃለ ምልልስ ከሰጡ በኋላ ነበር። ኬሊያነ በቃለ ምልልሱ ወቅት የዋይት ሃውስ ቃል አቀባይ ሾን ስፓይሰር በፕሬዝዳንት ዶናልድ ትራምፕ በዓለ ሲመት ወቅት የነበረውን ታዳሚ ቁጥር አግንነው መናገራቸውን ሊያስተባብሉ ይሞክራሉ። ጠያቂ ጋዜጠኛውን እንዲህ በማለት አንተ ሐሰት ነው ትላለህ? ቃል አቀባያችን ሾን ስፓይሰር ለዚህ አማራጭ ሀቅን ሰጥቷል። ጠያቂ ጋዜጠኛውም ዋዛ አይደለም፣ አዩ አማራጭ ሀቅ በእርግጥም ሀቅ አይደለም ቅጥፈት እንጂ ይላቸዋል። እናም ከአንድ ሀቅ ውጪ አማራጭ ሀቅ የሚባል ነገር እንደሌለ የቃላት ማጭበርበር እንደሆነ ጋዜጠኛ ቾክ ቶድ ለመንግስት አማካሪዋ እቅጩን ነግሯቸዋል። እሸቱ ሆማ በበኩሉ ተከታትሎ ካጋለጣቸው በርካታ ህጸጾች መካከል ላብነት አንዱን እንዲህ ይጠቅሳል። ባለፈው በ2007 በኢትዮጵያ አቆጣጠር ሐምሌ አካባቢ የፋና ብሮድካስቲንግ ምን የሚል ዜና ሰርቶ ነበር። በዚህ በአሉቶ ላንጋኖ የእንፋሎት ኃይል ማመንጫ ፕሮጀክት በ2 ቢሊዮን ብር ወጪ ተሰርቶ ኃይል ማመንጨት ጀመረ የሚል ዜና ተሰርቶ ነበር ሐምሌ ላይ 2007 ዓ.ም። ከዛ በኋላ ከሁለት ዓመት በኋላ ባለፈው መስከረም ወር በዚሁ ጉዳይ ላይ ዜና ሰሩ። ያ ዜና ግን ምንድን ነው የሚለው? የአሉቶ ላንጋኖ የእንፋሎት ኃይል ማመንጫ ፕሮጀክት በቅርቡ ስራ ሊጀምር ነው የሚል ዜና ነው የሰሩ። እና እንዲህ አይነት ነገሮች በጣም ብዙ አሉ። እሸቱ ሆማ የጀመረው የተጣረሱ መልእክቶችን የማጋለጥ ሂደት ከፍ ወዳለ ደረጃ ሲ
ሲደርስ ሀቅን ወደ ማጣራት ይሽጋግራል። አሜሪካን ሀገር ሀቅን ማጣራት በሚል የተቋቋሙ ተቋማት ያላንዳሽ ገደብ ይንቀሳቀሳሉ። ከነዚህ ተቋማት መካከል ሀቅ አጣሪ factcheck.org የተሰኘው ይገኝበታል። ይህ ተቋም በአብዛኛው የረጅም ጊዜ ልምድ ያካበቱ ጋዜጠኞች፣ የዩኒቨርሲቲ ምሁራንና የመገናኛ አውታር ባለሙያዎችን ባባልነት ያሰራል። ተጋባዥ ጋዜጠኞችንና ጸሐፍትንም ያሳትፋል። ጥልቅ በሆነ ምርመራና ክትትልም ፕሮፖጋንዳዎችንና ቅጥፈቶችን በተጨባጭ መረጃና ሀቅ ያጋልጣል። እሸቱ ወደዚያ ከፍ ያለ እርከን ለመሻገር ከወዳጆቹ ጋር እየተነጋገረ ነው። እንግዲህ አሁን ባለው ሁኔታ እንዲሁ ዝም ብሎ በየጊዜው ጊዜ ባገኘው ቁጥር እየሰራሁት ነው ያለሁት። ግን ከብዙ የኔን ጽሑፎች እንዲህ መልእክቶች ከሚያነቡ ሰዎች ብዙ አስተያየቶችን እየተቀበልኩ ነው ያለሁት እና አሁን አስተያየቶቹን ከሰማሁ በኋላ በተደራጀ መልኩ ቢያንስ ብዙ ሰው ሊረዳው ወይም ብዙ ሰው ሊደርስበት በሚችል መልኩ ይሄንን ነገር ማስኬድ የሚቻል ከሆነ በሚል አንዳንድ ሀሳቦች ሰዎች እየሰጡኝ ስለሆነ ቢያንስ የሆነ መስመር ያለው ነገር ሆኖ ለሌሎችም እንደዚሁ ይህንን ጉዳይ ስራዬ ብለው መከታተል ለሚፈልጉ ሰዎችም እንደ ምሳሌ እንደ ማሳያ ሊሆን ይችላል በሚል አንዳንድ ነገሮች እያሰብን ያለ ነው ከሌሎች ጓደኞቼ ጋር በመሆን እና ምናልባትም በቅርብ ጊዜ ወይ በዌብሳይት መልኩ እንደዚህ በውጭ ዓለም እንደምናየው አይነት በፋክት ቼኪንግ ዌብሳይቶች አይነት ዲዛይን ተደርጎ የሚሆን ብቻ ውሳኔ ላይ ባንደርስም በዛ መልኩ እያሰብንበት እንዳለን ነው በዚህ በአጋጣሚ መናገር እንፈልገው። እሸቱ በጋዜጠኝነት ትምህርት ወይንም መደበኛ ልምምድ ባይኖረውም የመገናኛ አውታሮችን እየተከተለ ህጸጾችን መንቀስ የጀመረው ግን ገና ከልጅነቱ አንስቶ ነው። አሁን ስራዬ ብሎ በግሉ ለተያያዘው ሀቅን ፍለጋ ጥረት ህግ ማጥናቱ ብቻ መነሻ እንዳልሆነው ይናገራል። ዋናው ነገር ከልጅነት ጀምሮ በሚዲያዎችን የመከታተል ዝንባሌ ነበረኝ። ትምህርት ቤትን ገብቼ ከትምህርት ቤትን ከበጣሁኝ በኋላ ማለት ነው። እና በሀገሪቱ ውስጥ የሚደረጉ ነገሮችን በመንግስት ሚዲያ፣ ድሮ በአብዛኛው ሬዲዮ ነው የነበረው፣ በሬዲዮ ነበር የምትሰማው። እና ከምታየው ነገር ጋር የማይገናኙ ነገሮች ሲሆኑብህ ሞር ወደዛ ፍላጎት እያሳደርኩ ነው የመጣሁት እንጂ ፍርድ ቤት ውስጥ ወይም ህግ ትምህርት ቤት መሄዴ ብቻውን ያመጣው ነው ብዬ አላስብም። አሁን ለምሰራው ነገር የመጀመሪያ ዲግሪውን እሸቱ ከአዲስ አበባ ዩኒቨርሲቲ በህግ ትምህርት አጠናቋል። ኢትዮጵያ ሳለ ከረዳት ዳኝነት አንስቶ በመጀመሪያ ደረጃ ፍርድ ቤት ውስጥ የሲቪልና ስራ ክርክር የሚባሉ ችሎቶች ውስጥ በዳኝነት ለአራት ዓመታት ግድም ሰርቷል። ቤልጅየም ተጉዞም በመልካም አስተዳደርና ልማት ሁለተኛ ዲግሪውን አጠናቋል። ከዚያ በኋላ ደግሞ ወደ ዩናይትድ ስቴትስ በማቅናት ለሁለተኛ ዲግሪው ያጠናው የዓለም አቀፍ ህግ ትምህርት ነው። የጋዜጠኝነት መርሆችን ግን ያጠይቃል። ጋዜጠኛ ስትሆን መጠየቅ አለብ እና አንድ ከዚህ ጋር የሚያያዝና በጣም ሁሌ የምትገርመኝ አንድ ነገር ደግሞ ልንገር። ባለፈው በዚሁ ዓመት መጀመሪያ አካባቢ ነገር ነው የሆነው እና ምንድን ያሉት በደቡብ ክልል 21 ሚሊዮን ሄክታር መሬት በደን ተሸፈነ የሚል ዜና ሁሉም ሰሩ። ሌሎችም ኢዜአም ሰራው፣ ፋናም ተቀበለው፣ ኢቨን የመንግስት ኮሚኒኬሽን ጉዳዮች ሚኒስትር ፖስተር ሰርቶ ሁሉ ፌስቡኩ ላይ ለጠፈው 21 ሚሊዮን ሄክታር መሬት በደን ተሸፈነ ብሎ ማለት ነው። እና በጽሁፍ ነው እንግዲህ የጻፉት። ግን ዞር ብዬ እኔ ደግሞ እንዴት ነው 21 ሚሊዮን ሊሆን የሚችለው? የደቡብ ህዝቦች ክልል ራሱ ጠቅላላ ሄክታር የቆዳ ስፋቱ ከ12 ሚሊዮን ሄክታር አይበልጥም። እና በምን ስሌት ነው 21 ሚሊዮን ሄክታር ተሸፈነ ሊባል የሚችለው? ይሄ እንግዲህ የጋዜጠኛው ችግር ነው ብዬ ነው የምወስደው። ምክንያቱም ሰውየው ባለስልጣኑ የፈለገውን ነገር ሊል ይችላል፣ ግን እንዴት ነው ብሎ ክሮስ ቼክ የማድረግ የመመርመር አይነት ነገር ማድረግ ነበረበት። ግን ዋና አላማው እሱ ፕሮፓጋንዳ መስራት ስለሆነ እንዲህ አይነት ነገር እንትን አይለውም። እና ይሄ በጣም የገረመኝ ነገር ነው። ወዲያው ነው ለነገሩ መንግስት ኮሚኒኬሽን ጉዳዮችን ከፌስቡክ ላይ ወዲያው ነው ያጠፋው። ሌሎቹም እንደዚሁ ለማስተካከል ምናምን ሞክረዋል። እና ይሄ የሚያሳይ ስራዬ ብለው ፐርፐዝሊ የሚሰሩት ፕሮፓጋንዳ ስለሆነ ብቻ ነው። መሰል ችግሮች በመንግስት መገናኛ አውታሮች ላይ ጎልተው ይውጡ እንጂ የመንግስት ያልሆኑት ከህጸጽ የጸዱ ናቸው ማለት እንዳልሆነ ተናግሯል። ወደፊትም አቅም ሲገኝ እነሱ ላይም ክትትል እናደርጋለን ብሏል። ሚዲያ በኩል የመንግስት ላይ ያተኮርኩበት ምክንያት ትልቁ ጉዳት እየደረሰ ያለው በመንግስት ሚዲያዎች ላይ ነው ብዬ ስለማምን እንጂ ሌሎች ሚዲያዎችም እንደዚህ አይነት ነገር ውስጥ አልገቡም በሚል እንትን አስተሳሰብ አይደለም። እና የሚቻል ከሆነ ሁሉንም ሚዲያ እኔ ሁሉም ሰው አካውንተብል፣ ሁሉም ሰው ተጠያቂ፣ ሁሉም ሚዲያ ተጠያቂ ሆኖ ትክክለኛውን እና ለእውነት በጣም የቀረበውን መረጃ ብቻ ለህዝብ እንዲሰጥ የሚል እምነት ነው ያለኝ። እና
ይሄ ማለት ከመንግስት ጋር ንክኪ የሌላቸው ሚዲያዎችም ከዚህ ተነጣናቸው እና እኔም ልከታተላቸው ወይም ሌሎችም ሊከታተሏቸው አይገባም የሚል ነገር ውስጥ አልገባም። ስለዚህ በተቻለ መጠን ሁሉንም ሽፋን ለመስጠት እንሞክራለን። ግን አሁን ባለን አቅም በመንግስትና መንግስት ጋር ተያይዘው የሚሰሩ ሚዲያዎች ላይ ነው ለጊዜው ትኩረት እያደረግን ያለ ነው። ሀቅን የማጣራት ስራ ጊዜን፣ ጉልበትንና ገንዘብን በማስወጣት ከፍተኛ ኃላፊነት ይጠይቃል። ይህን ኃላፊነት ለመወጣት እሸቱ በግሉ መንቀሳቀስ ከጀመረ ሰነባብቷል። ምናልባትም እንዳሰበ ሆኖለት በተደራጀ መልኩ ከፍ ወዳለ ደረጃም ያሳድገው ይሆናል። አርማጮች በዋናነት የመንግስት ተቋማት ተደጋጋሚ ህጸጾችንና ግድፈቶችን እየተከታተለ በፌስቡክ የማጋለጥ ተግባር ላይ ተሰማራው እሸቱ ሆማ ቀኖን ያቀረብንበት የማህበራዊ መገናኛ ዘዴዎች ቅኝት የተሰኘው ዝግጅታችን በዚሁ ይጠናቀቃል። ማንተጋፍቶ ስለሽነኝ መልካም ጊዜ ጤና ይስጥልኝ።